ፍልስጤም ምን እንደሚልና የመጀመሪያችን ነው ወርቅት ባባሩ ከምሰና እናቀምኛ የገን እርጥ ባውጣም ደስ ይላል። እዚህ ችሎት አዳዋ ያያለች ሴት ይሆንች ምትሰራው መንገደ እና አሪፍ ነው እስቲ እንዴው ይሄው ፍቲ ምን እንደሚያክል ፍቲ አንፋር ይላሉ። ከስተቀመነ አንተጣቀፈስ ይሻ መጀመሪያ ነው አቦይ ደማን ላይ እርጥብ ከሳራ ማለት ነው። አንተ አይደም ገና እርጥብ እርጥብ ነው እስቲ ታማን አቦይ ደም አይደም አቦ ድንቹና ኮኮዶ ታማን ላይ እንደው የማካተሉን ቀንሷል ስሜት እንት ነው ደስ ዶሮ ነው ብርተው ያው ድንቹ ድንቹ ነው። እሳፈን ዌት ፖቴቶ እ እንትን ጨምር እናረግበት የሚለው ነው። እሺ ካላካተረ ደስ አይልም ነው እርተው ሲባል እንደዚህ ማከራው አዎ ደረቅ ደግሞ ደረቅ አይደለም ደስ ይላል። ስለዚህ ያለ ነው ተጠብሶ ሳይሆን ገንፈል የተደረገ ድንች ነው። እርጥቡን እንኳን ወደ ሬሎ ይባል ወደ ሬሎ ይባላል። አሪፍ ነገር ወሰኝ አለ እና በጣም ወንዳ ዶርቱ ምን ማለት ነው እና አይሆን ነው ደስ የሚል ነው ግን ታጥቶ አርሲያል ሃይ መስበር ፌር ፕራይስ ነው። አይ ሙሉ ቤት ሰብስሎ ነው አንድ ተበላው እንጂ አንድ ብር ያለው ነው ግን ባለው ነው ነው ታሏላ እንደ ዘ ቤስ ፓርቲ ነው ለሌፍቶቨርስ ችን ለይብ ቾን ቢዝነስ ብትሸጥሩ ነው ባይራ ይላሉ ነው ነው ታፍለ ነው አኪዋ ስፖንሰር ይክብር ስፖንሰር አጭ በደንብ ደስ ወሬ እና የዛሬ ቪዲዮችን ይመስላል። ያው ስቴይ ቱንድ ለቀጣይ ቪዲዮቹ ቴንክ ዩ